አንዲ ሰይፍ አሞሪያ ምትባል አገር ውስጥ ሩቅ አገር ሂጃዋን ይሁዳዎች ገፈፏት ሲገፋት ሙዕተሲም የሙስሊሞች ንጉስ ባለበት እንዴት ደፈራሉ አለችና ዋ ሙዕተሲማ ወይ ሙዕተሲም አንተ ያለ ተደፈርኩ አለች ይህ ቃል ለሙዕተሲም ደረሰው ለሙስሊሞች ንጉስ والله لا انصرنك ረዳሻለሁ አሰሯ አሞሪያው ሲሁዶች ደብዳቤ ሙዕተሲም ለአሞሪያው ንጉስ ላከ ደብዳቤው ግን ምን ሚል ይመስላችኋል እባክህ ልቀቅልን ነው እንዳሆኑ አ ይብነል ከልብ አንተ የውሻ ልጅ فاطلق صراحها فتتلقات እንደው ልቀቃት والا علىغنا غزوتك زمت بهالو بجيش اوله عندك واخره عندي من نشاو انت زند هنا مدرشاو ني زند مياقوم سراويت لك بهالو لقات لقات فقادنيا لهنا 15000 طور نا زمتو لجيتو ناسلككو አገሪቱን ተቆጣጥሮ ያቺን አገር ሙስሊም አገር አረጋት ኢማሙ አህመድን ሲሰሙ ምን አሉ هو معفو عندي እንግዳፉ ቢየው አለው አሉ መጥቷቸው ይል በቃ ለኢስላም ሰራ